سلام ناتينان عند سماي كواكب تيابزال لاتشو كاكاين كوبالا يكبراتشو نايتو دداتشو هادماتش تملكاتشو جاتشني كاكاسما تي في بلتو يتسمو مرجاو تشلنا كفلاتشو تاقين ترال سنناي كويتا يكوارا كبابي فانوش أباي دار بميبال كبالي لسب سبات فلقال لاتشو تابلو متافناتشو تسمى يكتت الرون تاكبلو بقن بار كتلات كار تفالمو دل عدرقو يتملسو يفانو عبالات لايه دار عند لذا شاسرام استعمل تمرد خون بلو أبايدار بمية بالك أولي قاروس دبلس قناته لكو أمر الله مكافحل بمية سرو باندوش ثقس تكفتو باچو صوص تيفان وابلاتي وتشالف قلت تيفان وابلات لا يدقمو كبر قدرات مدرسون يجلس أطمن أوتشاتين يتفترون شجر لما فتات بمية ذا أسراس من صوص تلت شاسرام استعمل تمرد فانوتشين سب سباقة الربو على سورو أشوا البلوال نزيف فانوتش كتاعته بتك أن جمروس كهون بيتسبو تشاتو ميون يكرب قادين وتشاتو دايت أيق أشوا بمدرج قارا بميجنيو يلي جوهيل كامب تاغتون دميجنيو من جو چار رغاقتوال بلسقنا لامارا هزبتا كور قارينا چين ميلا چوننا اماران لما دراكم سيرا ليود كل تيال چالو تنية كور تاكن لجوش بباتري يفلق بماسرنا بماسر اللي يجنيال سيرو من جوش تاناقروال هاول لاي هلو مامارا بمي بالدرجا يمي سرابنن يمك فافل سيرا سلا تردان هلو مي امارا فانو استساسبو ميهون علامو آن دا امارا سلوانا يبلسقنا كادرو چينيان لما كفافل ياسبوتنا يشربوت سيرا ترفود كامن ميهون باچو سيلوم جمروال فانو بسلام جيزي عراش كبرينو يا اگر هلونا ادقالي بود دكا جيزي دقمو يقل لقود ديون كهاجر اي بلت انبلو ودقون بمتو جنبار زمتو تقلاتني مفالم جگنانو سيلو ماكلوال كاون بفيت بكتا تواج اگر يترفو اهو اللي بالو هوني تا دقمو انسارو سلام اللي تبلو سابل عمرتو كرمو سابل بمي سبسبو بتساعت اماران با ايكونامي ميهم بمور اللي مقودات يمي درقو مكراب من ماراري اكبابي هبرت سب ارورون የመንግስት ኮሙኒኬሽን በበኩሉ በፕሪቶሪያው የሰላም ስምምነት መሰረት ህዋት ትጥቅ የሚፈታበትን ዝርዝር እቅድ የሚያዘጋጀው የባለሙያዎች ጋራ ኮሚቴ ከትላንት ህዳር 21 ቀን ጀምሮ ሽሬ ላይ ስራውን ጀምሯል ይለናል። የሰላም ስምምነቱ ፋኖን ነው ወይስ ህዋትን ትጥቅ ለማስፈታት የተፈረመው? መጠየቃችንን አናቆምም። ይህ እንዲህ እንዳለ የአማራ ኃይሎችን ትጥቅ ለማስፈታትና ከነባር አጽመ ርስቶቻችን ወልቃይትና ራያ ለማስወጣት የሚደረገውን እንቅስቃሴ በጽኑ እናወግዛለን ሲል የአማራ ወጣቶች ማህበር መግለጫ አውጥቷል። የአማራ ወጣቶች ማህበር የአማራን ፋኖን ትጥቅ ለማስፈታት በሚደረገው እንቅስቃሴ ዙሪያ ያቋም መግለጫ አውጥቷል። ማህበሩ ባወጣው መግለጫ በቅርቡ በገዢው መንግስት ልጽግናና በአሸባሪ ህወሓት መካከለ በተደረገው የተኩስ አቁም ስምምነት ምክንያት በማድረግ በገዢው ስርዓት በኩል የሚደረገው የአማራ ኃይሎችን ትጥቅ ማስፈታትና ከነባር አጽመ ርስቶቻችን ወልቃይትና ራያ ለማስወጣት የሚደረገው እንቅስቃሴ በጽኑ እናወግዛለን። ሰላም ለሁሉ ማስፈላጊ ነገር መሆኑን እናምንም ብሏል። በመቀጠልም ከዚህ በመቀጠል የአማራ ወጣቶች ከመንታገልበት አላማ አንዱ የአማራ ህዝብ ህልውናው እንዲረጋግጥለት ለህዝባችን ነጻነት ፍትህና ሰላም እንዲመጣ ነው። ነገር ግን በሰላምና በድርድር ሰበብ የአማራን ህዝብ ጥቅምና ፍላጎት ወደ ጎን በመተው በፋኖቻችን ላይ የሚደርሰውን መዋከብ በጽኑ እንቃወማለን ብሏል። ያቷ አገኘው ተሻገር ቃለ ምልልስ ደግሞ ላለፉት 30 አመታት የተከተልነው ብሔርን መሰረት ያደረገው የፌደራል ስርዓታችን ህዝቦችን እንዲቀራረቡ አድርጓል። የብሔር ፌደራሊዝሙ የኢትዮጵያ አንድነት ይበልጥ ለማጥበቅ ጠቅሞናል ይለናል። ጅልባ ያፈር የጅል ዘመድ ያፈር ሆኖብን ነገሩ ዛሬም በኦሮሚያ ክልል አማራ በማንነቱ ከመድረገጽ እንዲጠፋ መንግስት በተባለው ሽፋን ተጠቅልሎ ያለ የሌለ ኃይሉን አስተባብሮ ያገረን ንብረት ታንኩንም ባንኩንም ጠቅልሎ ይዞ ህዝብን ባሰቃቂ ሁኔታ በኦሮሞማው አስተሳሰብና ከሰው ስብዕና በወረደ መልኩ ባሰቃቂ ጭካኔ የመጨረሻው ጥግ በአገራችን የፖለቲካ ምንነት በማያውቀው አርሶ አደር ወገናችን ላይ የዘር ማጥፋት ጭፍጨፋ እየተፈጸመ ባለበት በአሁኑ ሰዓትና ደቂቃ ነው ያቶ አገኘው ተሻገር ቃለ ምልልስ ላለፉት 30 አመታት የተከተልነው ብሔርን መሰረት ያደረገው የፌደራል ስርዓታችን ህዝቦች እንዲቀራረቡ አድርጓል የሚለን። የኢትዮጵያ አንድነት ለማጥበቅም ጠቅሞናል ይላል። የኢትዮጵያ አንድነት ለማጥበቅ ጠቅሞናል ከተባለ ታዲያ በዘር ብቻ እየተመረጡ አማሮች መጨፍጨፋቸው ለምን ይሆን? በዚህ ባሁኑ ሰዓት የኦሮሞ ልዩ ኃይል ከኦነግ ሸኔ ጋር ጥምረት በመፍጠር በተጠናና በተቀናጀ መልኩ አማራዎችን ከወለጋ ምድር ለማጥፋት በቀንና ሌሊት ከፍተኛ ጥቃት እየፈጸመብን ነው ሲሉ የሽግሩ ሰላባዎች ከቦታው አድርሰዋል። በክልሉ መንግስት የሚታገዘው የኦሮሚያ ጥምር ኃይሉ ላለፉት 4 አመታት ሲገድለን ሲያፈናቅለንና አርት ንብረታችንን ሲዘርፍ የቆየ ቢሆንም አሁን ደግሞ አማራ የተባለ ማህበረሰብ በህይወት ከወለጋ ምድር መውጣት የለበትም በሚል በያቅጣጫው መንገዶችን በመዝጋት እየጨፈጨፉን ይገኛል በማለት ገልጸዋል። የአማራ ተወላጆችን የጫነ መኪና ይቃጠላል በሚል የክልሉ አመራሮች ትዛዝ መሰረት የትኛውም ሾፌር አማራን አያሳፍርም ተብሏል። እግሪያውጪን በየጫካው ለማምለጥ የሞከሩ አማራዎች በየጫካው በተሰገሰገው አራጅ ኃይል እስከ ቤተሰቦቻቸው ታርደው ያውሬ ቀለብ ሆነዋል ሲሉም ጨምረዋል። በተመሳሳይ ዜና በቅማንት ስም በተደራጀ ታጣቂ ቡድን በመተማ ወረዳ የገታ ወንጀል እየተፈጸመ መሆኑን ነዋሪዎች መቸገራቸውን ገልጸዋል።
በመራብ ጎንደር ዞን መተማ ወረዳ በተለይም ሽንፋን ዋሪዎች በተለያዩ ጊዜያት ለከፍተኛ አገታና ዝርፊያ እየተዳረጉ መሆናቸውን ተናግረዋል። ከተሽከርካሪ ላይ የተደረጀ አገታ በአማራዎች ላይ እየተፈጸመ ያለው ተቀማንትስም በተደረጁ ሽፍቶች መሆኑ ተጠቁሟል። ባለፉት አመታት በተደጋጋሚ ሲፈጸም የከረመው አማራ ተኮር አገታ ወንጀል እንዳለ ሆኖ በህዳር ወር ብቻ ሁለት ጊዜ በተሽከርካሪ ላይ በነበሩ 29 ሰዎች ላይ አስከፊና ነውረኛ አገታ ወንጀል ተፈጽሟል። አገታው የተፈጸመውም የቀማንት ማህበረሰብ በብዛት በሚኖርበት አካባቢ መሆኑን የሚጠቅሱት ምንጮች ለምንም ለማንም በዘለቂነት በማይጠቅም የተልኮ ስራ ላይ የተሰማሩ አካላትን ድርጊት መጠየፍ ከለላን ሰጣቸው አይገባም ብለዋል። ይልቁንስ አሳልፈን ለህግ በመስጠት አብሮነታችንን የበለጠ ማጠናከር አለብን ሲሉ ጥሪ አድርጓል። ምንጮች እንደሚሉት ህዳር 8 2015 ከሽንፋ ወደ ገንዳው ሀሲጓር ከነበረ ተሽከርካሪ ኩሊት በተባለ አካባቢ 20 ማራዎች ተገተው ከግማሽ በላይ የሚሆኑት በተለይም ደግሞ አንዳንዶቹ እስከ 300 ሺህ ብር ድረስ ከህዝብ ተለምኖ ተከፍሎላቸው ተለቀዋል ተብሏል። የሚመለከተው የመንግስት አካል ተገቢ ህጋዊ እርምጃ እየወሰደ ባለመሆኑ ህዳር 21 2015 ከጧት 2 ሰዓት ላይ በተመሳሳይ መልኩ 9 አማራዎችን ከሽንፋ በቅርብ ርቀት ድንጋይ ቤት በተባለ አካባቢ ታግተዋል። ነገር ግን በተሽከርካሪው ላይ የተኩስ ርምታ በመክፈት አንዱን ሲገድሉ ሌላኛውን ሁለተኛውን ሳፋሪ ክፉኛ በማቁሰል 7 የሚሆኑትን ደግሞ አግተው ወደ ጫካ መውሰዳቸው ታውቋል። በተተኮሰበት ጥይት የተገደለው አቶ ጌታቸው አለሙ የሚባል ሲሆን ዲያቆን ንጉሴ ዘውዱ የተባለ ነዋሪ ደግሞ ክፉኛ ቆስሎ በመተማ ሆስፒታል ገብቶ የህክምና እርዳታ እየተደረገለት መሆኑ ተሰምቷል። ይህ የገታ ወንጀል በተለይም ከ2008 ጀምሮ አማራውን ሆን ተብሎ በኢኮኖሚ ለማድቀቅ ከቀዩ ለማስለቀቅና አካባቢውን ምድረ በዳ ለማድረግ በተላላኪዎች ታቅዶ እየተሰራ መሆኑን አመላካች ነው ተብሏል። በሽንፋና አካባቢው ያሉ የጸጥታ አካላትም ለህዝቡ ሊደርሱ ባለመቻላቸው ለሰፊው አማራ ህዝብና ለሀገራቸው ሲሉ ውድ የህይወት ዋጋ የከፈሉት እንዳብነትም የነጭ ወርቅ የልማት ቀጠናው የጀግኖቹ የነመቶ አለቃ ደጀኔ መንግስቱ ቀዬ የጥቂት ሌቦችና ሴረኞች መጫወቻ እየሆነ ይገኛል ሲሉ ተደምጠዋል። መቀመጫቸውን ከመተማ ገንዳ 54 ኪሎ ሜትር ርቀት ላይ ያደረጉ የወረዳ አመራሮች በየጊዜው እየመጡ የሽንፋ ህዝብ እያወያዩትና ችግሩን እየፈቱለት አይደለም ሲሉ ምንጮች አማረዋል። በዚህም የተነሳ ችግሩ በዘላቂነት ይፈታ ዘንድም ሽንፋ ለብዙ ዓመታት እያነሳ ያለው ራሱን የቻለ የወረዳነት በቅርብ የመስተዳደርና የመልማት መብት ጥያቄው ተገቢ ትኩረት ተሰጥቶት ሊመለስለት ይገባል ሲሉ ጥሪ አድርገዋል። የጸጥታ ስራ የጋራ ጉዳይ በመሆኑ ማህበረሰቡ ከፍተኛ ኢኮኖሚያዊና ማህበራዊ ቀውስ እያስከተለበት ባለው በዚህ አስከፊ የገታ ወንጀል ዙሪያ ህዝባዊ ምክክርና ትብብር በማድረግ መፍትሄ ሊፈለግለት ይገባል ሲሉም ነዋሪዎቹ ጠይቀዋል ሲሉ አሚማ ዘግቧል። ባልተያያዘ ዜና ግብጽ በየአመቱ ከ6 ቢሊዮን ዶላር በላይ እየከሰከሰች ከአሜሪካ ከአውሮፓና ከሩሲያ ግዙፍ የጦር ኢንዱስትሪዎች ከምትገዛቸው የጦር መሳሪያዎች ውስጥ ከፊሎቹ ሶሪያ፣ ሊቢያ፣ ሱዳን ይደርሱና ግብጽ ለምትደግፋቸው በዓለም ዙሪያ ለሚገኙ አማጺዎች ይላካሉ ይላል ግሎባል ሪሰርች። ከነዚህ የግብጽ መሳሪያ ከሚላክላቸው ቡድኖች ዋነኞቹ የሚገኙት ደግሞ ኢትዮጵያ ውስጥ መሆኑን ግሎባል ሪሰርች በግልጽ ባይጠቅስም መሆናቸውን ግን መጠራጠር አይቻልም። ለዚህም ነው ኢትዮጵያን ለመውጋት የተነሱ ሁሉ ከጥንት እስከ ዛሬም የዘመነ መሳሪያ የመታጠቅ ችግር ገጥሟቸው የማያውቀው። ኢትዮጵያ፣ ሊቢያ፣ ሶሪያና ሱዳን ውስጥ ሲኦል የሚሰሩት እነዚህ የጦር መሳሪያዎች ታዲያ ለጦር ኢንዱስትሪዎችና ለሚገኙባቸው ሀገራት በግብጽ የደም እጆች በሚጓጓዝ ዶላር ገነትን በደም ፍሬ ላይ ይገነቡላቸዋል። የጦርነትና የግጭቶች ትልቁ አትራፊና ተጠቃሚም እነሱ ብቻ ናቸው ይላል ግሎባል ሪሰርች። የሩሲያና የቻይና ጦር በኒውክሌር ቦምብ ጣይ የታጀበ ግዙፍ ወታደራዊ ልምምድ አደረጉ። ኔቶም እጅግ አስፈሪ የተባለለት የኒውክሌር ጦር ልምምድ አድርጓል። ከሰሞኑ የኔቶ ጦር አስደንጋጭ የተባለለትን የኒውክሌር ጦር ልምምድ ማድረጉን ተከትሎ የሩሲያና ቻይና ጦር የኔቶ ጦር ግዙፍ ኃይል በሰፈረበት ፓስፊክ ሰርጥ ላይ ከሩሲያ የሞት ጓዳ 11ኛው ሰዓት ላይ የሚወጣውን ቦምብ ጣይ አውሮፕላን ጨምሮ ራዳር አፍዛ ደንግዞቹ የጦር ጄቶችን ያቀፈ ግዙፍ ወታደራዊ ልምምድ ማድረጋቸውን የተሰማው የአሜሪካ ጦር ፔንታጎን ትላንት በሰጠው መግለጫ የቻይና ጦር የኒውክሌር ምርቱን ከወትሮ በተለየ ሁኔታ እያመረተ መሆኑን ገልጾ ቻይና እስከ 2035 የኒውክሌር አረር ብዛቷን በጥፍ ልትጨምር እንደምትችልና በዚህም በቀጠናው ላይ ከባድ ስጋት እንደሚፈጥር ጠቁሞ በሕግ አምላክ ብለዋል። ይህ በእንዲህ እንዳለ አውሮፓ ህብረትና ኔቶ ፑቲን አጥንት ሰባሪው ክረምት እንደ መሳሪያ እየተጠቀመበት ነው ሲሉ ዩክሬን በጨለማ መዋጧን በመጥቀስ በጦር ወንጀል ሩሲያ እንድትጠየቅ በመግለጫቸው ጠይቋል። በሩሲያ በኩል መፍትሄው ያለው በዩክሬን እጅ ነው የሚል ምላሽም ነው የተሰማው። የሳን ፍራንሲስኮ ፖሊስ ገዳይ ሮቦቶችን እንዲጠቀም ተፈቀደለት። የሳን ፍራንሲስኮ ገዢ የሱፐርቫይዘሮች ቦርድ የከተማዋ ፖሊስ ህይወትን ሊያጠፉ የሚችሉ ሮቦቶችን እንዲጠቀም ድምፅ ሰጥቷል። እርምጃው ፖሊስ በአስቸጋሪ ሁኔታዎች ውስጥ ፈንጂ የታጠቁ ሮቦቶችን እንዲያሰማራ የሚያስችል ነው። የፖሊስ ቃል አቀባይ ሮቦቶች ኃይለኛ የታጠቁ ወይም አደገኛ አካላትን የያዙ ምሽጎችን ለመጣስ ፈንጂ ሊታጠቁ ይችላሉ ብለዋል። በተጨማሪም ሮቦቶች የህይወት መጥፋት አደጋ ላይ የሚጥሉ አመፀኛ የታጠቁ አደገኛ ተጠርጣሪዎችን ለማዳከም ወይም ለማደናቀፍ ጥቅም ላይ ሊውል ይችላሉ ሲሉ አክለዋል። የህጉን መጽደቅ የሚተቹ ግን የፖሊስ ኃይልን ወደ ጦርነት ሊያመራ ይችላል ሲሉ ይነቅፋሉ። ፖሊስ መኮንኖች ገዳይ ኃይል ያላቸውን ሮቦቶች መጠቀም የሚችሉት ያላቸውን አማራጭ የደህንነት ችግር የማስወገድ ስልቶች ከተጠቀሙ በኋላ ብቻ ነው ተብሏል። ውድ ቻናላችን ቤተሰቦች የዕለቱ ዜናዎች እነዚህ ነበሩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።